በተኛበት ተወኝ። ቀኑን ሙሉ ምንድን ነው የምትተኛው አንቺ? ተኛ፣ ምን ቸገረህ ከአንተ? እሺ እንሂድ። እኔ ትፈልጋለህ። ሰላም ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ሰላማችሁ ብዝት ይበልን። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ሰሞኑን እንደምታዩት ውብዬ በጣም እያሰቃየችኝ ነው፣ በፕራንክ ማለት ነው። ያው ትንሽ ነፍሰ ጡርም ስለሆነች እኔ እሷን ፕራንክ ለማድረግ ትንሽ ይከብደኛልም ከብዶኛል እና የሆነ ሰዓት ወድቃም እንደዚሁም ብብት ይሸታል ብላ እጅግ በጣም ከባባድ ብራንኮችን አድርጋኛለች። አሁን ያለሁት ጓዳ ነው፣ ቤተሰቦቻችን ጓዳ ገብቼ ነው ያለሁት። እሷ ሳሎን ናት ያለችው። ብዙ ጊዜ ወክ እንድናደርግ በጣም ፈልጌ ብዙ ጊዜ እንውጣላታለሁ እና ወክ ፈቃደኛ አትሆንም። በቃ ጭራሽ መውጣት አትፈልግም፣ እንቅልፍ ብቻ ነው እና አሁንም አመሻሽ አካባቢ ነው፣ ግን ተኝታለች ጓዳ ማለት የሳሎን ሶፋ ላይ። ሰው አንድ ሀሳብ መጣልኝ፣ አንድ ጓደኛ የነበረ በእሱ አማካኝነት እዚህ ጋር የክሬም ነው ክሬም ነው እዚህ ጋር የሚታያችሁ ከሆነ ወድቆብኝ ነበረ፣ ይታያችኋል። አይ ቲንክ ክሬም ነው ቤተሰቦቻችን። ይህን ክሬም እንግዲህ እጇ ላይ ነው የምቀባው። ሰው እጇ ላይ ከቀባው በኋላ ምን እንደማደርገው ሳር አለ ፊቷ ላይ ነካካለው። ሰው እጇ ላይ ይህን ክሬም ካስቀመጥኩ በኋላ በሳሩ ፊቷን ጀስት እንዲህ ያደርጋለሁ፣ በተኛችበት ማለት ነው። ሰው በዛን ሰዓት ምን አይነት ነገር እንደሚፈጠር ለማየት እንዳሰበኝ ለማየት በጣም ቸኩያለሁ ቤተሰቦቻችን። እጅግ የምትናደድ ይመስለኛል። እንግዲህ ይሄ ክሬም ሙሉ ነው እጇ ላይ ማስቀምጠው። ይህን ክሬም ይህን ሳር ፊቷ ላይ በምነካካ ጊዜ ቀጥታ ይዛ ፊቷ ላይ እንደምትለቀልቀው ነው ቤተሰቦቻችን። እጅግ በጣም እጅግ በጣም እጅግ በጣም አስቂኝ ፕራንክ ነው ላረጋት ያሰብኩት። ያው ይሄ ሊጎዳት አይችልም፣ ከባባድ ፕራንኮችን ላረጋት አልችልም። ግን ይሄ ራሱ በጣም ነው የሚያናድዳት፣ በጣም ሊያናድዳት ያለ ፕራንክ ነው። እንግዲህ ይሄን ሙሉ ክሬም ፊቷ ላይ የምትለቀልቅ ይሆናል። እኔ እንጃ ብቻ እኔ እንጃ ቤተሰቦቻችን፣ ተነስታ ምን እንደምታደርገኝ እኔ እንጃ፣ የምንማቀው ነገር የለም። ሶ አሁን ቀጥታ ሳሎን እንሄዳለን። ሳሎን ከሄድኩ በኋላ ያለውን ነገር አሳያችኋለሁ። እሷ መንቃት ስለሌለባት ላይት ብዙም አልጠቀምም ቤተሰቦቻችን፣ ግን ፓወር ባንክ ላይ አድርጌ እዚች ጋር ትንሽ ላይት አለች፣ እሷን ላይት እጠቀማለሁ። ከዛ በኋላ እሷን ነው ማሳያችሁ፣ ሙሉ ያለውን ነገር እሷን ነው የምታዩት። ተከታተሉ ቤተሰቦቻችን። እንግዲህ ዛሬ በጣም የምትናደድ ይመስለኛል፣ ምክንያቱም ይህን ሙሉ ኬክ ፊቷ ላይ ትለቀልቃለች። ምክንያቱም በዚህ ሳር ፊቷን ስለምነካካ ማለት ነው። ለማንኛውም የትም ሳትሄዱ ተከታተሉ። አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ቀጥታ እስኪ ሳሎን እንሄዳለን፣ አብረን እንሂድ። እሺ ቤተሰቦቻችን እንደምታዩት አሁን ቀጥታ እሷ ጋር እንሄዳለን። ሁላችሁም ተከታተሉ። ቀስ ቀስ ይኸው እንዳልኳችሁ ተኝታለች፣ እንዳልኳችሁ ተኝታለች ቤተሰብ
አይተሽልኝ ቆይ ለምንድን ነው የምተኘው? ቀኑ ሙሉ እንቅልፍ እናት ተከም ድከም እያለ እንደሆነ ነገር ያለው ለምንድን እንደዚህ የምታደርገው? ወደዛ ትፈኝ ማርያም በእናት አሁን ይሄ መቀለጃ ሰዓት ነው። ምንም አስቅም አንቺ የተጫወሽብኝ ነበረ። ዛሬ ያገኘሁሽ ማሬ፣ ዛሬ ያገኘሁሽ በእናት ማሪ በማንም ስነስርዓት ያስበቃ ይች ስቅን በናታችሁ በቃ ረፍ። ወደዛ አጥፋው አጥፋው እሱን መድኃኒዓለም ክርስቶስ ፍቅር ምን ሆነ ነው ፈጣሪ በእናት ምንም አያስቅም። አሁን እንደዚህ የሚደረግበት ሰዓት ነው? ደግሞኝ ተኝቻለሁ። ምን አለበት ባረፍ። ስትጫወችብኝ ነበር አንቺ። እናት የምናገናኘው ከዚህ ጋር ደግሞኝ ተኝቻለሁ። ስንቴ ነው የምተኘው? እንሂድ አልኩሽ፣ ወክ እናድርግ አልኩሽ፣ እምቢ አልሽኝ። መተኛት ብቻ ነው ስራሽ? በቃ መተኛት ነው የምፈልገው። ለምንድን እንደዚህ ምትለው? ምን ማለት ነው? ቀኑን ሙሉ መተኛት ምን ማለት ነው? መንቀሳቀስ አለብሽ፣ ነፍሰ ጡር እኮ ነሽ። በእናት በቃ እኔ መተኛት በምፈልግበት ሰዓት ልተኛ። በእናት ቀኑ ሙሉ ነው እንዴ የምትኘው? ምን ማለት ነው? አሁን እንደዚህ እንደዛ ልጅ ማቀባት በቃ አሁን የሌለ ፊትሽ ምን እንደመሰለ ብታይ። እኔም ብቻ ነው የምታናጅኝ? እኔም እኮ ጠበቃ አለኝ፣ ናሂ ፕራንክ አርጋት ብለውኛል። ሶ እኔ ምን ልክ ልክ ማድረግ አለብኝ? በቃ አይደለም። አዎ ፕራንክ አረከኝ። አዎ ተወከ። አዎ ምን እንደምትመስይ እስኪ ራስሽን ተመልከች። ዞር ብለሽ እስቲ ራስሽን ተመልከች። ቶሎ ባልተነሳሽ እንደው ይሄን ሙሉ ነበር መለቀልቅብሽ። ቶሎ ተነሳሽ። ምንድን ነው እሱ? ቀን ሙሉ መተኛት ምን ይሉታል? ተነሺ ተነሺ። ምንድን ነው መስዮ? እሺ ታጠቢ፣ ተነሺ ተነሺ፣ እሺ ታጠቢ፣ እሺ ታጠቢ፣ ተነሺ። ምን እንደምትመስይ ውዴ፣ ነሽ ተነሺ፣ ተነሺ። ዞር በል እንደት ነው? ነያሽ ተነሺ። ዞር በል እሱን ወደ እዛ ጥፋልኝ። ነየ በእናትሽ ስነስራት ያለው ነው። ምን እየሰራሽ ነው? ቦክተሻል እኮ ምኑ ፊትሽ ቦክቷል እንዴ? ነይ ልጠብሽ። በእናትሽ ልተኛበት ተወኝ። እስቲ ጅን እየቦካኝ እኮ ነው። ቀኑን ሙሉ ምንድን ነው የምተኘው አንቺ? ልተኛ ምን ቸገረህ አንተ? እሺ እንሂድ። እኔ ትፈልግሽ ነገር አለ? ምንም የለም። በቃ ከሌለ ዞር በል። ሶ በቃ ነይ ወክ እናድርግ። ውዴ ረፊ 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 ይኸውልኝ፣ ቤተሰብ ይኸውልኝ። እንዴቷን ያን ለአንቺ ጊዜ ሲሆን ምንም አይደለም፣ ለእኔ ጊዜ ሲሆን ትስቂያለሽ፣ ለእኔ ጊዜ ሲሆን ይሳቃል። አይደለም ለምን ትተኛለሽ ቀኑን ሙሉ? ምንድን ነው የሚያስተኛሽ? በቃ እየደከመኝ ነው። ውስጥ
እየደከመኝ ነው ልተኛ አልኩ አይደል እንዴ? እሺ ነኝ ነኝ። አልፈልግም ወቃ። እሺ ነኝ ቀጥታ። አልፈልግም ወደዛ። እሺ አንተ ነሽ ነኝ ልጠብሽ። አልፈልግም ነካኝ ዞር በል ወደዛ ተፈልኝ ነኝ ልጠብሽ። ነኝ ልጠብሽ። እሺ አልፈልግም ዞር በል። ምንድነው ቀኑ ሙሉ ብርድ ልብስ እንትን አድርገሽ መተኛት ምን ማለት ምን ይሉታል ውዴ? ነይ ተነሺ በእናትህ ዞር በል። ነይ ነይ ልደፍ ነካኝ ማለት ነይ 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 አጥብሻለሁ። እሱ ስል ከጅለው ልጅ የምሰብረው ዞር በል እንዴ ተወከኝ ዞር በል። አሁን ሰላም ዞር በል ነይ ዞር በል ማለትከ ውዴ ምን እንደምትመስይ ብታይ ምንም ልምሰል በቃ። እሺ ነይ ተነሺ በእናትህ ተወኝ ውብዬ ነይ ተነሺ። አትናደጅብኝ ላንቺ ብዬ እኮ ነው። መንቀሳቀስ አለብሽ። ለሽሉ ጥሩ አይደለም መተኛት፣ እንቅስቃሴ ያስፈልገዋል። በቃ እኔ መንቀሳቀስ አላሰኝም መተኛት ነው የምፈልገው። ነይ ምንድን ነው ቀኑን ሙሉ መተኛት? እስኪ ቤተሰቦች ምከሩልኝ። ቀኑን ሙሉ እንደተኛች ናት። ቀኑን ሙሉ ምከሩልኝ ፋሚሊ ሲሪየስሊ። በእናት እኔ እንደዚህ በሚሰማኝ ሰዓት በእናት እንደዚህ አትረብሸኝ። አሁን ፕራንክ አረኩሽ ትላለህ፣ ይህ ምን አገናኘው ከፕራንክ ጋር? ኖ አንቺ ተከታታይ ፕራንክ ስታደርጊ ምንም መስሎ አይታይሽም። በእኔ ጊዜ ሲሆን ትናደጃለሽ። እና በእነዚህ ሰዓት ነው እንዴ? በምተኛበት ሰዓት ነው እንዴ? እሺ ነይ በቃ። አሁን እኮ እኔ እኮ አጭር ጥያቄ ነው የጠየቅኩሽ። ነይ በቃ። አልፈልግም በቃ ዞር በለ እንዳትነካኝ። እሺ ይቅርታ። ዞር በለ ይቅርታ። እናት ይቅርታ ይቅርታ ይቅርታ። አታውከኝ ድጋሚ ዞር በለ ይቅርታ አልኩሽ። ችግር የለውም እኔ እንቅልፍ ስጨርስ ታጠባለሁ። ዞር በለ ዞር በለ ዞር በለ። ነይ እሺ። ተገኝተሻል ተገኝተሻል። ሰው በተኛበት ታዲያ ምን ላይገኝ ነው? ቁሚያ ላገኝ። እሺ አሁን ተነሽ። ነይ ቤተሰቦችሽን ሰላም ቢያቸው። በእናትህ ተወኝ በእናትህ። ነይ ሰላም ቢያቸው እና ቻው እንበላቸው። ውብዬ ነይ ተነሺ። ተው ግን ውዴ፣ ግን ተው፣ ግድ የለም ተው። ነየ ምንድን ነው ቀኑን ሙሉ የምተኘው? አንቺው ብዬ ጥሩ አይደለም ለሽሉ እያሉ እኮ ነው። እኔ ነግሬያለሁ፣ እንቅልፍ እንቅልፍ ይለኛል ልረፍበት ብያለሁ። በዛ ላይ እያዞረኝ ነው አይደል? ነግሬያለሁ። ምን አለበት ባርፍበት? ቆይ አሁን ይሄ የሚደረግ ሰዓት ነው? እሺ ነይ። አንቺን ብቻ ማን ነው ፕራንክ አድራጊ? ማን ነው አንቺን ብቻ ፕራንክ አድራጊ ያደረገሽ? ይሄ ቪዲዮ አትለቀውም ሲጀምር። እንዴት ነው የማይለቀቀው? ለምንድን ነው የምትለቀው? አንቺ ስንቱን እንትኖች እየለቀቅሽ አይደለ? ፕራንክ እያደረግሽ ሰው። ነይ ተነሽ በቃ። አሁን ነይ ልጠብሽ። አሁን ወደዛ አጥፋልኝ። ነይ አጥፋልኝ። ነይ በቃ። ይቅርታ አልኩሽ አይደል እንዴ? እኔ እጄ ታጠባለሁ ግን አጥፋልኝ። እሺ ነይ። ይቅርታ በቃ። ነይ አጥብሻለሁ። ነይ ነይ። እሺ ያዥኝ በቃ ያዥኝ። አንፈልግም አሩ ብዬ ተይደርቅ አትበይ። ይህን ያህል ምንድን ከባድ ነገር ያረኩሽ? ከባድ ነገር እኮ ፕራንክ እንዳረኩሽ አርገሽ እኮ ነው እየተናደድሽ ያለሽ። ምን እንዳስመስልኝ ስቲ እንዴት እንዳቦካኝ። ቆይ ታዲያ ውሃ ያጸደው የለ እንዴ ውዴ? ነይ ተነሽ በቃ። ስወድሽ ነይ እናት ነይ ነይ ያዥ ነይ በቃ። ይቅርታ ይቅርታ በቃ በቃ ነይ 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 እናት እሺ ቀና በይ በቃ። ይቅርታ ነይ ይቅርታ እናት ይቅርታ አትፍቻለሁ። ነይ ተነሽ። ነይ ውብዬ ተነሽ። ነይ በቃ። እሱን ቪዲዮ አትለቀውም? ለቀዋለሁ። እንዴት ነው የማይለቀቀው? ስራሽንማ ማየት አለባቸው። ቀን ሙሉ ተኝተሽ እንደምትይ ወክ ማድረግ እንደማትፈልጊ አሁን ያለሁበት ሰዓት ድካም እየተሰማኝ ነው። ሽሉ እኮ ይጎዳል ውብዬ። ያለው ድካም ነው። ቀን ሙሉ ተኝተሽ ሽሉ እኮ ይጎዳል። ሽሉ እኮ ይጎዳል ቀን ሙሉ ስተኝ። በዛ ላይ ስነሰና የሚያዞረኝ ነገር ያለው ለምንድን ነው የማትረዳኝ? ተረዳውሽ እኮ ፍቅር ተረዳሽ። አንቺ ነቃ እንድትይ እኮ እንዲህ ያደረግኩት። ነይ በቃ ነይ ነይ ነይ። ይቅርታ ነይ። ጭምልቅልቅ ብለሻል። ነይ ልጠብሽ። ነይ ተነሽ። አፈላልሻለሁ። ነይ ነይ ተነሽ። ነይ በቃ አትድረቂ። ወይ ፈጣሪ ምንድን ነው እሱ? አንቺ እንቅልፍ ተኝተሽ እኔ ጓዳ ሂጄ ቪዲዮ ሰርቼ ምናምን። ነይ በቃ ታጥበሽ ቻውን በላቸው ቤተሰቦቻችን። እኔ ታጥበሽ ትያቸዋለሽ። እንደዚህ ሆነሽ እንዴት ነው ቻው የምትያቸው? ያው ብዬ እኔ አሁን ስትታጠቢማ እንትን እልሻለሁ፣ ቅርጽሻለሁ እያጠብኩሽ። ችግር የለውም እኔ ትታጠቢያለሽ። ወይ ፈጣሪ ወድሻለሁ እኮ ብዬ እሺ ወደዛ ዞር አድርገን
لم تزور مارك بس ولا زي بكل زوري زوري استي استي زوري زور بلبل استي بي استي استي في تش ولا زي بكل زوري عندي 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 وي استي عندي استي ولا زي بكل زين الشكل بتشات اكيد كذا كذا هتفاو هتفاو دي هوبي ناون سكتتالش بقى لا في تشي راسه كوترو نو ها ميكاب كاب مكابات ايشالي انت تكبي من النجر هذا لو بي ها شلكك اه نيلا لكوش وين يفكر سلام بياتشو شي بيسبوتش ها من دم تطبقا باص عليك باص عليك عندي تنيكو ان يال كباد برانك كو على دركوش ها ها مش نورمال بقى هوي نور بالليل ود شاء الله ها مودلن بيت سي سي ويني فكر تولوكم تنادجي ተበያለሽ ከሻይ ጋር ቢታብሩን ምን ተበያለሽ ከሆነ ተጥብቁ ነው ተበያታለሽ ተበያለሽ እሺ ግን ምን ተሰማሽ ስቀብ ይራስሽ እ ምን ይሰማኛል እኔ ቁጠኝ ይቻለው ተሰማሽ አሁንም ልተኝ እንደው እሺ በቃ እሺ ቻው በያቸው ቻው ወዳቸዋለሁ በያቸው ቻው ወዳቸው የነገ ሰው ይበለን በያ የነገሰይ ማለት እሺ ባይ ባይ ቤተሰቦቻችን እንወዳቸዋለን ፈጣሪ ሀገራችንን ሰላም ያርግልን ባይ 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 አስቱ አጠቃላይ ፈርኒቸር የቤትና የቢሮ ዕቃዎች ሲፈልጉ ወደ አስቱ ጎራ ይበሉ ጥራት መለያችን ነው አስቱ አጠቃላይ ፈርኒቸር ስልክቁጥራችን 0920597967 አስቱ ፈርኒቸር ጥራት መለያችን ነው።